ጌታ ኢየሱስ ልሳናችሁን አይቶ የሰማይ አባታችሁን እንዲያከብሩ አላለም። አጋንንት ማስወጣታችሁን አይቶ የሰማይ አባታችሁን እንዲያከብሩ አላለም። ሙታን ስታስነሱ አይቶ የሰማይ አባታችሁን እርስ በርሳችሁ ስትዋደዱ አይቶ ነው ማለት። በጌታ በኢየሱስም በኢትዮጵያ ውስጥ የጠፋ የወንድማማች መዋደድ መንፈስ ዛሬ በኢየሱስም ተመለሰ። ወንድሜ ከኔ ይሻላል የሚል መለኮታዊ መንፈስ ተመለሰ። የፍቅር አብዮት በኢትዮጵያ ላይ በኢየሱስም ተነሳ። አቤት ይያየው ኮን ያለውት በቤተ መንግስት በቤተ መቅደስ በሰፈር በአከባቢ በቀየ በክፍለ ከተማ በተለያዩ ክልሎች የኢየሱስ መለኮታዊ የፍቅር አብዮት በኢየሱስም ተነሳ። በመክንያት የመጣላት ዘመን ቀርቶ ያለ ምክንያት የመዋደድ ዘመን በጌታ በኢየሱስም ተነሳ። ከጎናችሁ ያለውን ሰው ካንተ የተነሳ የፍቅር አብዮት ይነሳል በሉት። ሁሌ ነው የምናገረው እኔ ከመጽሐፍ ቅዱስ ካራክተሮች የሚገርመኝ ሰው ዳዊት ነው። አንድ ቀን ተሸንፎ ማያቅ ጫካ ገብቶ በቃ እንዳለ ፍልስጤማውያን በጠቅላላ ቆራርጦ የሚመጣ ሰው ጎልያድ ይሁን ማን ይሁን መቶ ይሁን ሺህ ይሁን እድሜ ዘመኑን በሙሉ በድል የጨረሰ ሰው፣ ያውም ኃጢአት እየሰራ ሰው ገድሎ አስገድሎ። ምንድን ነው እግዚአብሔር እንደ ልቤ የሆነው ዳዊት? ዳዊትና እግዚአብሔር ዳዊትና ታሪኩ ተለያይቶ አቁ። በድሎም እግዚአብሔር ነው የሚያውቀው። ድሉም እግዚአብሔር ነው። ስኬቱም እግዚአብሔር ነው። መዝሙሩ እግዚአብሔር ነው። ጸሎቱ እግዚአብሔር ነው። ንግስናው እግዚአብሔር ነው። በእግዚአብሔር ፍቅር ውስጡ የተንተከተከ ሰው። Do you want to succeed in life? በህይወታችሁ ሰክሰስፉል መሆን ትፈልጋላችሁ? ነገራችሁን ሁሉ ከእግዚአብሔር ጋር ስፉት። ድሮ ድሮ አንድ አባባል አለ፣ አታመናፍሰው የሚባለው ነገር። ሁሉን ነገር አመናፍሱት፣ አመናፍሹ። አሁን ልመጣ ነው እንግዲህ በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ የእናንተ ስርና መሰረት በፍቅር እንዲጸና ከቅዱሳን ሁሉ ጋር ስፋቱ ርዝመቱ ከፍታው ጥልቅነቱ ለመታወቅ የሚያልፈውን የእግዚአብሔርን ፍቅር ትበረቱ ዘንድ ካለ በኋላ ይሄ ነው እንግዲህ ቀጥሉ። እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ fullness of God to walk in the fullness of God የመጀመሪያው ነገር ፍቅር ነው። ፍቅር እግዚአብሔርን ስትወድ ባልንጀራህን እንደራስህ ስትወድ ምንም አትጠራጠር you are a candidate of the fullness of God የእግዚአብሔር ሙላት በህይወት ሊሰራ እጩ ተብሎ ድሮኮ እጩ መምህር የሚል ነበር አይደል? ሰርቲፊኬት ምናምን አስተማሪ ከመሆነ በፊት እጩ መምህር የሚል እንትን ይሰጣሃል አይደል? በቃ አስተማሪ ልትሆን ነው ማለት ነው። ድሮ አስተማሪ ከዶክተር ስለሚበልጥ እጩ ሬዲ ፎር ዘ ፉልነስ ኦፍ ጋድ ማን ነው ይሄ ሰው? በምን የሚመላለስ ቁልፍ እየሰጧችሁ ነው። በምን ይመላልስ? ፍቅር ለእግዚአብሔር ብለህ አይደለም የምትወደው፣ እግዚአብሔር በህይወት ላይ እንዲሰራ ነው የምትወደው። በእግዚአብሔር ፍቅር በኃይል መነደፍ ብዙ ችግሮች አሉ። አንደኛ ለምንም ሁለተኛ እንዳትሆን ትበላሻለህ። ስፓናቶ ነው የምትሆን። ምንም ነገር ነው የማያስደስት። በቃ አለቀ። When you fall in love for Jesus, በምድር ላይ ምንም ሊያስደስት አይችልም። በዓለም ላይ ያሉ መዝናኛዎች ሁሉ ተደምሮ ቢመጡልህ አንተ እዛች ደሳሳ ቸርች ሄደ በመንፈስ መንተክተክ ነው የሚያምር። አሜን፣ አሜን፣ አሜን። When you fall in love, አንድ ወንድ ጎረምሳ ለአንዲት ሴት በፍቅር ሲወድቅ ከእሷ ውጭ ዓለም ላይ ቆንጆ ያለ አይመስለው። ለምን? የመጨረሻ አስቀያሚ አትሆን። እሱ ከወደዳት ገና ስትነጉ ስሟን ነው የሚጠራው። የሌላ ሰው ስም ሲጠራ ሁሉ የእሷ ነው የሚመስለው። ምን ነው ፍቅር ያልያዛችሁ ማለት ነው? እውነት ውሸት? በእግዚአብሔርም ፍቅር መነደፍ እንደዛው። እኔ እውነት እግዚአብሔር ጠርቶኝ ከሆነ አሁን የሆነ ፉልነስ ይለቀቃል። አሜን።
መንፈሳዊ ዓለም ላይ የሚከብዱ ሰዎች አሉ ዛሬ። በነገራችን ላይ አንድ ሰው ከከተማ በመውጣቱ ከተማው ላይ የሆነ ጥላ ሲገፍፍ የሚሆኑ ሰዎች አሉ። እዚህ አደራሽ ውስጥ እንዲያነሱ ሰዎች ይቀበላሉ ዛሬ። አይ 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 ወደ ቸርች አላልኩህም እኔ። ገና ወደ አንድ ከተማ ስትገባ የከተማውን አትሞስፌር ቀያሪ ሆነ ተቀበለ ዛሬ። ወይ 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 አረ ሴቶች እናንተ ቀን ነው ዛሬ። አንቺ ብቻ ሰፈር ውስጥ በመግባትሽ ከከተማ በመውጣትሽ የሆነ ዛፍ ሲቆረጥ ሰፈሩ ቀለል እንደሚል ቀለል ይላል ባንቺ ምክንያት። በኢየሱስ ስም የከተማው ክብደት ትሆኛለሽ። It's not because of you. It's because of the anointing you carry. I want to be like that. Amen, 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 amen. Yes. Amen, amen. ያላችሁ ሰዎች በእምነታቸው ልክ ኦፕሬት የሚያደርጉበት ሌቭል አለ። ይሄ ፕራይመሪ ሌቭል ነው። ቀጥሎ የቅባት ሌቭል ነው። ቅባት ያለበት ሰው በቃ ቆሞ ሲናገር የሚያመጣው ዴሊቨራንሱ ሂሊንጉ አለ። የሚቀጥለው ግን ግሎሪ ነው። ሰውየው መናገር አያጠበቅበትም። አትሞስፌር ተሸክሞ የሚሄዱ ሰዎች አሉ። በቃ የሆነ አየር ቀያሪ ማርሽ ቀያሪ ሰዎች አሉ። ዘማሪ ይሁን የጽዳት አገልጋይ ይሁን ምን ይሁን ብቻ የእሱ ወይም የእሷ መገኘት አየሩን በኢንታየር አትሞስፌር የሚቀይርላቸው ሰዎች ያ ሰው እኔ ነኝ የሚል ብቻ ጮክ ብሎ አሜን ይበል በኢየሱስ። አትሞስፌር ቼንጅ ግሎሪ ካሪ። ለዚህ ነው ቁጥር 20 ላይ ሲተቀለለው እንግዲህ በእኛ እንደሚሰራው ኃይል መጠን ይላል ከምንለምነውና ከምናስበው እጅግ አብልጦ ሊያደርግ በእኛ እንደሚሰራው ኃይል መጠን የምትሏን አስምሩልኝ። According to the power that works in us. እግዚአብሔር መልስ የሚሰጥህ according to the power that works in you. That fullness. Do you need that power? እግዚአብሔር በጸሎት ብዛት አይደለም ይመለሰው መልስ እንዳትሳሳቱ። ሪፒትሊ ጸልይ አይደለም ተስቀየው። እኔ ከነገርኩት በኋላ እግዚአብሔር ወይኔ ረስቼው ነበር ልጄ ብሎ የሚያስተውሰው ነገር የለም። ምን ነው ኮስተራላችሁ አለ ማለት ነው። አሳስበዋለሁ ረስቶ ሊሆን ይችላል እግዚአብሔር የሚባል ነገር የለም። እንኳን አሁን እየጸለሽ ያለሽው የዛሬ 20 አመት ምን እንደምትጸልይ እግዚአብሔር አሁን ያውቃል። አሜን። ወደፊት ቆም ገና ያልጸለይሽበት ገና ያልገባህበትን ሪልም እግዚአብሔር አሁን ያውቃል። አሜን። ከመወለደ በፊት ስለመወለደህና ስለመሞተ እግዚአብሔር በመጻፉ ጽፋ። እግዚአብሔር የሚሰራው በእኛ እንደሚሰራው ኃይል መጠን ነው። According to the power that works in us. በሙላቱ መሙላት ተፈልጋለሁ ወይ በሉት ከጎናችሁ ያሉት። እግዚአብሔር ይወላችሁ እንዲህ ሆነ ሙላት። ከዛ በኋላ የሚከብድ መጎናጸፊያ በመንፈሳዊ ልብስ አሸብርቀ ሸከበለ ከዛ ያደረሽ ተወለ። እያወራ ያለሁት የቻይና ሱፍ አይደለም። የእግዚአብሔርን ክብር ደመና እንደ ልብስ ከዛ ያደረሽ ለብሰ ከብደ ተወጣለ። ጥያቄው አሁን ተርበሃል? በፍቅር ለመመላለስ ተርበሃል? ለይቅርታ ተርበሃል? እንደነዛ አምስት ቆነጃጅ ትርፍ ዘይት ለመያዝ የመጨረሻው ዘመን አገልጋይ ሆነ ትርፍ ዘይት በቦቴና በባልዲ በበርሜል ይዘ ከዚህ አደራሽ መውጣት ትፈልጋል? የእግዚአብሔር ፉልነስ የእግዚአብሔር ቅባት የእግዚአብሔር ሰዓት በህይወት እንዲቆጣጠር ትፈልጋል? ባንተ የሚሰራው ኃይል መጠኑ እንዲጨምር ትፈልጋል? This is your time. Amen. This is your day, my brother. ክርስትና የኢየሱስን ህይወት በመድር ላይ መኖር ማለት ነው።
አምላኬ ያድናል፣ አምላኬ እንደዚህ ነው፣ አምላኬ ፈውሳል ብለህ የምትመሰክርለት ፕሩቭ ኢት የሚል ጄኔሬሽን መጣ። እስቲ አምጣ አሳይ። ያድናል አው እስቲ ያድን አምጣ። አሁን የስትሪት ሪቫይቫል ተጀምሯል። የመንገድ ላይ ሪቫይቫል። አምላኬ ያድናል፣ በሽተኛ ይዛችሁኑና እሱን ላስነሳላችሁ እያሉ ሰዎች እያስነሱ ይኸው ኢየሱስን ተቀበሉ፣ ህዝብ ሁሉ ጌታን ይቀበላል። አሁን ይሄ ጄኔሬሽን ተነስቷል። የሰው ቤት ግባ ይልሃል፣ እንደ ፊልጶስ ሂድና ጋዛ አዛጦን ፑው እያልክ አየር ላይ የተነጠቅ የምታገለግ ዊ አር ኢን ዘ ኢን ታይም ማኒፌስቴሽን። አሜን አሜን አሜን። አየር ላይ እየበረርን የምናገለግልበት ዘመን መጥቷል። አንዱ እኔ ነኝ የሚል ጮክ ብሎ አሜን ይበል። የስ ቁጭ በሉ። ኢየሱስ ጌታ። አሁን ለፉልነስ ልጸልይ ነው። ፎር ዘ ፉልነስ ኦፍ ጋድ ልጸልይ ነው። ፓራባላ ላባራዳባስ ሁሉም ሰው እንደተቀመጠ እጅ ለእጅ ይያዛል። ሆ
ቆርኔሌዎስ አንተን የሚወድ ህዝብን የሚወድ ለደሃ እጅግ መጽዋት የሚያደርግ ሰው መልአክ መጥቶ በተናገረው ጊዜ ጴጥሮስን አስልኮ አስመጥቶ እግዚአብሔር ሰው ጴጥሮስ መናገር በጀመረ ጊዜ ቤቱ በእግዚአብሔር ክብር እንደተሞላ ረበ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 ረ
ሙላት ወንዶች መሴቶች ልጆች ላይ በኃይል እንዲመጣ ባንተ ተጠራ ሰው ባንተ እንደ ተሾመ ሰው ጸልያለሁ አባቴ በጌታ በኢየሱስ ስም አሁን ይሄ ወፍራም ቅባት በእያንዳንዳቸው አጥንት ውስጥ እንዲገባ አንድ ሁለት ሶስት ይለፍ ጌታ Oh, again.
ከቅማት እየተለቀቀ ነው ያለው። ረማጂ ለቀጠለ ባለባለሞ ላንተ ለእግዚአብሔር ወክብ ወክብ ሰማይ በድ አቤቱ አልቆም ደጃፉ ጋ እገባለሁ እገባለሁ እንጂ አንተን ልጠጋ ወደ ህልውና ቀርቤ አመልክሃለሁ አመልክሃለሁ በፍጹም ልቤ አመልክ ያለው በፍጹም ልቤ ኦ ክብር ኢየሱስ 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 ኦ ሞገስ ኦ ክብር ይሁንልህ በሰማይ በምድር ኦ ክብር ኦ ክብር ኦ ሞገስ ኦ ክብር ይሁንልህ ላንተ ለእግዚአብሔር ጠልቄ መሄድ ፈልጋለሁ የኔ እርካታ ላይላዩን መሄድ ይቅርብኝና ይስተሚወቴ በህልውና ይስተሚወቴ በህልውና መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ሙላኝ ተቆጣጠረኝ Lela hi watay nurang mulain takotadaren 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 ሌላይ ወታይ ኑረኝ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ሙላይ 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 ተጎታደረኝ ሌላ ህይወታይ ኑረኝ ሙላይ ተጎታደረኝ ሌላ ህይወታይ ኑረኝ ሙላይ ተጎታደረኝ Lela hi watay nura molay tagodadar Lela hi watay nura Laila etsayo ustene mineka Tshawu ustatin bafikr miakwaqwa Minnekelleklo ቢተከል ተክሎ የሚለውጠኝ ሌላ አድርጎ እጅ የኔ ወዳጅ እጅ የኔ ወዳጅ የፈውስ ይዳሰኝ እጅ ነው የሚያጽናኝ የሚያጽናናኝ እጅ
ከስብራቴ ሚጠግነኝ እጅ ነው እጅ ነው የሚያብስልኝ የልቤን እንባ እጅ ነው እጅ ነው ደስታ የሚሰጠኝ ቤት ስገባ ይፈውስ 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 ይዳሰኝ እጅ ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ